ጀግና አሳረፍታታን ከሚል ተዛዝ መጥቶ በተጠንቀቆምን ጣላታችን በስቶ ጊዜን ጊዜው ወልዶት ዛሬ ደረስንና ጊዜን ጊዜው ወልዶት ዛሬ ደረስንና እኛው ተረከብን አባቶችን ዝና ካመታቶች ወዲህ የታየው ገመና በትንሽ ጥቅማሞች ሀገር ተበትና ጦርነት ታወጀ ቀመር ተሰራና ይገርማል ወጃውኛው ከኛ መሬታችን የኛ ለውጭ ሀገራቶች ሆናቸው መዝናኛ ሰማዩ እርዳታ የሚል ካባ ለብሰው እንዴቱ ቻፈትል በአንድ ተሸርበው ሀገርን ለማፍረስ እየገመዱ ነው። በልንቃ ወገኔ ነፍጥህን አቃና ነፍጠኛ መሆንህ አዋጭ ነውና ደንበር አበጁልን እንደ እንስሳቶቹ ዞሮ ዞሮ ያፈረሱት ሊወጉን ከብቶቹ የሆነ ሆነና ስልታዊ መፈግበግ በሚባል ትወና ሰራዊት ሲሸበር ሀገር ስትሆን ሆና ፋኖ በሀገሩ ቀልድ አያውቅምና ታጠቅሮ ገባ የቁርጥ ቀን ጀግና። ጥሎብኝ አማራ ያምረኛል ለምን ካላችሁኝ ጀግና ደስ ይለኛል። የአማራው ሰራዊት የኮምቦልቻ ፋኖ ከአማራው ልዩ ኃይል ከጣና ተወርኖ ገነቴ ማርያም ላይ የመሸገን ጠላት ያሬድ ሲባርከው የጦር ካህን ሆኖ አይዞ ሲል ዘመዴ ደገፈው ሲያዋጋ ስናይፐር ደግኖ መታደም ያነነው እድለኛ ሆኖ የታሪክ ማህደር የጻፈው በክላሽ ልበ ሙሉ ፋኖ አራሽ ቀዳሽ ተኳሽ ውሃ ስንቁ ዝናር ትጥቁ አምሮ ብቁ ፋኖ የሀገር አለኝታ የአማራ ህዝብ እንቁ ፋኖ ማን ነው ያልከኝ አንተ ራስህ ማነህ? ለእውነት መሞት ስችል ያኔ ታውቀዋለህ። አንድሁን አማራ ብሎን ነበር ያኔ ባለመደማመጥ ተበላን ወገኔ። አሁንም አንድሁን አማራ ከፋፍለን እንክርዳድ ባንዘራ መሳፍንት አረጋ ዘመነ ማስረሻ ወሎ ላይ ተመሙ ልባይተው ልባሉ ከሐሰን ከሪሙ። እስኪ ልመልሰው ወደኛው ምስረታ የአባቴ ያሬድ አለብን ውለታ ልክ እንደመይሰው እንደ ቋራው ካሳ ታጠቅ ብሎ ጠራን ፋኖ አባተ ካሳ። እኛም ታጥቀን ወጣን ነፍጥን ልናነሳ ተዋርነን በጋንታ ሰላሳ ጉዞ ስንጀምር ቆርጠን ስንነሳ መሆናችን ታውቆ ለነፍስ የማንሳሳ ኃይላችን ተፈራ እንደ ዱር እንስሳ። ክብር ለሚገባው ክብር ስጥ ወገኔ ለዚህ ላደረሱን ሻለቃ ደጀኔ። በበላይ መሪያችን በምስጋን ደስየ የኮምቦልቻ ፋኖ ማን እንደሆን ታየ። ከደራ ተጉዘን ሀይቅና ሱሉጣ ባዶ እጃችን ገብተን በድንጋይ ልንመታ ማስታጠቅ ልብን ነው መባሉም ልክ ነው። ፋኖም የታጠቀው ከጠላት ማርኮ ነው። አሁንም ልመለስ በኩዌ ግሸር አቤ ወራይሉና ጃማ ታሪክ እንጽፈናል በምኒልክ አርማ። በዚያው ላሻግራችሁ ገነቴና ቅስታ ጎሽ ሜዳ ማቀናን ተንታና ደላንታ አደር አለባቸው የፋኖ ውለታ የመሳወት ምድር ሆነዋል ትውስታ። ከድሽቃው ሰማይ ስር በሚወርደው ባሮድ ይሰውም የኞች ጓድ በደማቁ ቀለም በደም የጻፍናቸው ኃይሌና ቴዎድሮስ እንዲሁም ሳሚኦል ጀግኖቻችን ናቸው።
ግጥሜን በዚህ መልኩ ለእናንተ ወርውሬ አሳርፍ ብያለሁ። ፋኖ ይርጋ አሻግሬ አመሰግናለሁ።